Perfect. There you go. Now, the next step, what I'm teaching you today is trigger. አሁን ተመልከቱ ምንድነው እያደረግን ያለ ነው በደንብ አንደርስታንድ ታደርጉት በፈልግ ለማድረግ let me mute you all. Okay, here you go. Perfect. Okay, good. Now ወደዚህ ልምጣና ላሳያችሁ እንግዲህ እስካሁን ድረስ እንማር የነበረውን ባሳያችሁ ምንድነው ያሳየዋችሁ ስቶር ፕሮሲጀር ክሬት እንደምናደርግ አይተናል ቪው እንዴት ክሬት እንደምናደርግ አይተናል ፋንክሽን እንዴት ክሬት እንደምናደርግ አይተናል ቴብል እንዴት ክሬት እንደምናደርግ አይተናል always when you create a primary key ክሬት ስታደርጉ አውቶማቲካሊ ኢንዴክስ ክሬት ያደርግላችኋል ከፈለጋችሁ ግን ክሬት ብላችሁ ኢንዴክስ ብላችሁ ክላስተር ነን ክላስተር የሆነ ኢንዴክስ ክሬት ማድረግ ትችላላችሁ ያ ምንድነው የሚለውን ጊዜ ካለንና ወደፊት የምንገፋ ከሆነ ስለ ኢንዴክስ በደንብ አሳያችኋለሁ ማለት ነው then አሁን ምን የሚል አለን ትሪገር የሚላል ምን ማለት ነው ትሪገር በደንብ አንደርስታንድ አድርጉ ትሪገር ማለት ምን ማለት ነው የሚለውን ኤክስፕሌን ላድርግላችሁና ከዛ በኋላ ቀጥታ ወደ የሚቀጥለው ወደ ትምህርታችን እንሄዳለን ማለት ነው ትሪገር የሚለውን ኤክስፕሌን ላድርግላችሁ ለምሳሌ እኔ ስቱደንት የሚባል አንድ ቴብል አለኝ እዚህ ስቱደንት ቴብል የሚባል ቴብል ውስጥ አበበ የሚባል ሰው ዳታ ማስገባት ፈለገ እና ዳታ ሲያስገባ እኔ ምን ማድረግ ፈለኩኝ ይነዋት አበበ ዳታ ሲያስገባ ምን እንዳስገባ ማያዝ ምን እንዳስገባ ምን ሊያስገባ እንደፈለገ ካፕቸር ማድረግ ፈለኩኝ ስለዚህ አበበ ኢንሰርት ሲያደርግ ዳታው ምን አይነት ዳታ ነው ኢንሰርት የሚያደርገው አበበ ዲሊት ሲያደርግ አበበ ዲሊት ለማድረግ የሞከረው መቼ ነው የትኛውን ዳታ ነው ዲሊት ያደረገው አበበ አፕዴት ሲያደርግ አበበ አፕዴት ያደረገው ዳታ ምን አይነት ዳታ ነው እስኪ ሌው ብዬ ቼክ የሚያደርግበት ነገር ምን ይባላል ትሪገር ይባላል ማለት ነው ተመልከቱ ሁለት አይነት ትሪገር አለ አንደኛ አበበ ዳታ እንዲኖረውና አክሰስ እንዲያደርግ ማድረግ ይችላል በደንብ ይው አበበ ምን እንዲያደርግ ማድረግ ይችላል you know what አበበ ዳታውን ይሄንን ቴብሉን ኦኬ አበበ ካሁን በኋላ ዳታ ማስገባት ይችላል ስለዚህ ካስገባ በኋላ ካፕቸር አድርግ ማለት ይችላል ይሄ ምን ይባላል አፍተር ትሪገር ይባላል ካስገባ በኋላ ማለት ነው አበበ ሲያስገባ አበበ ማስገባቱ አይተ አቁመው እና ሳያስገባ እዚሁ ሳያስገባ ግን ሊያስገባ እንደሞከረ ሪከርድ አድርግልኝ ማለት ይችላል ያ ደግሞ ምን ይባላል ኢንስቴድ ኦፍ ትሪገር ይባላል ማለት ነው ለምሳሌ አሁን በጣም ቀላል የሆነ ነገር ልንገራችሁ እዚህ ሀገር አሁን አክሰስ እንዳታደርጓቸው የተከለከሉ ዌብሳይቶች አሉ አይደል የአማጻይ ዌብሳይት ሊሆን ይችላል የዝሙት ዌብሳይቶች ሊሆኑ ይችላሉ አታድርጉ ተብሎ ተከልክሏል ሰዎች ምን ያደርጋሉ በተለይ እንደዚህ አይነት ይሄንን ማኔጅ የሚያደርጉ ካምፓኒዎች ምን ያደርጋሉ ኦኬ you know what አበበ የሚባል ሰው ይሄንን ዌብሳይት አክሰስ አደረገ ሶ አክሰስ ያድርግ ግን አክሰስ ማድረግ መብቱ ነው ተብሎ ሊነገር ይችላል ግን አክሰስ ማድረጉን ግን ሪከርድ አድርግ ተብሎ ይነገራል ይሄ ምን ይባላል አፍተር ትሪገር ይባላል አፍተር አክሰስድ ሪከርድ ያደርጋል ኦኬ አንዳንዶቹን ደግሞ ብሎክ አድርጋቸው ግን የሞከረን ሰው ምን አድርገው ላለሁኝ ሪከርድ አድርገው ይሄንን ነገር ግን አክሰስ እንዳያደርግ መጀመሪያ ብሎክ ተደርጓል ተመልከቱ የሞከረ ሰው ግን አክሰስ እንዳያደርግ ወደዚህ አምጣው ተብሎ ይነገራል ማለት ነው ቀላል የሆነ ምሳሌ ልንገራችሁ እዚህ ሀገር አሁን የተደረገ ከዚህ በፊት in 5-10 years I think 10 years before ማለት ነው ምን ይደረግ ነበር ሰው ሁሉ ቤቱ ቁጭ ብሎ እነዚህ ትልልቅ የባስኬትቦል ጨዋታዎችን ወይም ደግሞ የፉትቦል ጨዋታዎችን ቤቱ ቁጭ ብሎ በነፃ በኢንተርኔት ሰው ያይ ነበር በነፃ የሚያስተላልፉ ሳይቶች ነበሩ ዜን ካምፓኒዎቹ ኮምፕሌን ማድረግ ጀመሩ ምክንያቱም ሰው እየገባላቸው አይደለም ማለት ነው therefore ምን ተደረገ የመጀመሪያው ልክ ስትገቡ ያሳያችኋል ሳይቱን ላዩ ላይ ምን ተብሎ ይጻፋል ይሄንን ነገር ክሊክ ካደረጋችሁ ስተት እንደሰራችሁ ወቁ ምናምን ተብሎ ይጻፋል ማለት ነው ያ ማለት ምን ማለት ነው አፍተር ትሪገር ይባላል አክሰስ ማድረግ ትችላላችሁ ግን ትሪገር ያደርጋችኋል እየቆየ መተው ደግሞ ምን አደረጉት ብሎክ አደረጉት ግን አክሰስ ልታደርጉ መሞከራችሁንና ለምሳሌ ተመልከቱ አክሰስ ማድረጋችሁን አይተው አይፒ ነምበራችሁን አይፒ አድሬሳችሁን ሪከርድ ያደርጉታል ማለት ነው ሌላ ቴብል ላይ ይሄ እንግዲህ ምን ይባላል ትሪገር ይባላል ማለት ነው ትሪገር ማለት ምንድነው በአጠቃላይ ኢንስቴድ ኦፍ ትሪገር የሚባል አፍተር ትሪገር የሚባል ማለት ነው እነዚህን በደንብ አንደርስታንድ ታደርጉ ይፈልጋሉ ኢንስቴድ ኦፍ ማለት የሆነ ነገር ስትሰሩ ከመግባቱ ይልቅ ብሎክ ማድረግ ማለት ነው አፍተር ትሪገር የሚባለው ደግሞ ምንድነው ማለት ነው ኦኬ you know what ይሄ ሰውዬ ገባ ስለዚህ ገብቶ አስገብቷል ዳታ ማስገባት ይችላል ዳታ ዲሊት ማድረግ ይችላል ዳታ አፕዴት ማድረግ ይችላል ኢንሰርት ማድረግ ይችላል ግን ዳታው ሲገባ ምን አድርግ ነው ያልኩት የነገርኩት ማለት ነው ዳታውን ካስገባ በኋላ የሆነ ቴብል ላይ ሪከርድ አድርግ ብዬ ነግረዋለሁ ማለት ነው that is called trigger I think ትሪገርን አንድ በምሳሌ የነግራችሁና that will be the end of our session ማለት ነው ትሪገር የሚለውን በደንብ በነገራችን ላይ you guys need to google ማድረግ ይኖርባችኋል ኦኬ let me launch አሁን ለምሳሌ እዚህ ጋር ክሮም ልምጣና እዚህ መታችሁ SQL ትሪገር ብትሉት በጣም ብዙ የሆኑ ኤግዛምፕሎች አሉ
በተቻለ መጠን በተለይ ይሄ የማይክሮሶፍት ሳይቶችን ኤምኤስ ማይክሮሶፍት የሚለውን ሳይት ጃምፕ አድርጉት። ምክንያቱም እንደናንተ አሁን እንደዚህ እንደ ጀማሪ ለሆነ ሰው ብዙ እንትን ስለማይሉ ማለት ነው። ስለዚህ እዚህ ጋር በመጣ ተመልከቱ እንዴት እንደማደርግ ክሬት ነው እምለው፣ ትሪገር ነው እምለው። ከዛ ስሙን እሰጠዋለሁ። ከዛ ለየትኛው ቴብል ይለኛል፣ ለየትኛው ቴብል ላይ ነው የምፈጥረው ይለኛል። ኦን እለዋለሁ። ኦን ብዬ ለየትኛው ቴብል፣ ለስቱደንት ምን ሲሆን አፍተር እለዋለሁ። አያችሁት? አፍተር ነው ወይስ ኢንስቴድ ኦፍ ነው የምትፈልገው ይለኛል። አያችሁት? አፍተር ትሪገር ከሆነ አፍተር ትሪገር እለዋለሁ፣ ኢንስቴድ ኦፍ ከሆነ ኢንስቴድ ኦፍ ትሪገር እለዋለሁ ማለት ነው። አያችሁት? ከዛስ ኢንሰርት ካደረገ በኋላ አፕዴት ካደረገ በኋላ ዲሊት ካደረገ በኋላ ብዬ ምን ላድርግልህ ይለኛል። ተመልከቱ። አሁን ይሄንን እስኪ ልጻፈው። ከዛ በኋላ ግልጽ እንዴት እንደሚሆንላችሁ ታያላችሁ ማለት ነው። ለምሳሌ እኔ የተማሪ ሪከርድ ውስጥ አንድ ሰው እንዳያስገባ ከፈለኩ ምን አደርጋለሁ? ክሬት እለዋለሁ። መጀመሪያ ትሪገር መኖሩን ቼክ ማድረግ አለባችሁ። ከዚህ በፊት የተሰራ ትሪገር አለ ወይ ብላችሁ ምን ታደርጋላችሁ? ቴብል ላይ ትመጣላችሁ። ስቱደንት የሚለውን ኤክስፓንድ ታደርጉታላችሁ። እዚህ ጋር ስቱደንት ላይ ትሪገር የሚል አለ፣ ይታያችኋል። ትሪገር የሚለው ላይ ትሪገር አለ ወይ? የለም። ትሪገር ይታያችኋል። ምንም አይነት ትሪገር የለም። ስለዚህ ክሬት እለዋለሁ። ምን ሲለኝ ትሪገር እለዋለሁ። አያችሁት? ትሪገር አልኩት። ስሙን ንገረኝ አለኝ። ለምሳሌ ቲቢኤል ኦር ኢንሰርት ኢንቱ ስቱደንት አልኩት። አያችሁት? ኢንሰርት ኢንቱ ስቱደንት አልኩት። አሁን ለምሳሌ እዚህ ጋር ልምጣና አንድ ቴብል ክሬት ላድርግ። በደንብ አንደርስታንድ እንድታደርጉልኝ እፈልጋለሁ። ኦኬ፣ እዚህ ጋር ልምጣና አንድ ቴብል ክሬት ላድርግ። ኒው ቴብል ልበለው። ይህንን ቴብል ምን አደርገዋለሁ? የስቱደንት ቴብል ስቱደንት ላይ ሲገባ ስቱደንትን ኦዲት የሚያደርግልኝ ማለት ነው። እዚህ ጋር ስቱደንት አይዲ ልበለው። በደንብ ይሁ። እዚህ ጋር ስቱደንት አይዲ አልኩት። ኦኬ፣ ከዛ በኋላ እዚህ ጋር ልምጣና ኦፕሬሽን ልበለው። ኦኬ፣ እዚህ ጋር ልምጣና ቫርካር ማክስ ልበለው። ቫርካር ማክስ ማለት ማክሲመም ሳይዝ እንዲይዝልኝ ማለት ነው። ዲስክሪፕሽን ልበለው። ይሄን ኢንስቴድ ኦፍ ቫርካር ማክስ ቫርካር ማክስ ምን እንደማድረግ በደንብ ታያላችሁ። ኦኬ፣ እዚህ ጋር ልምጣና ኢንት ልበለው። በደንብ ይሄ ኢንቲጀር ነው። ተመልከቱ፣ እዚህ ጋር መጥቶ ኢንቲጀር ነው። ስለዚህ እዚህ ጋር ያስገባውን ነገር እንዲያስገባልኝ ማድረግ እችላለሁ። ኦር ደግሞ ቱዛት ማተር እንዳለ የስቱደንትን ሪከርድ ተመልከቱ። ስቱደንት ላይ ልምጣ። እዚህ ጋር መጥቼ ዲዛይን ለውና ሁሉንም ኮለመኖች ኮፒ አደርጋቸዋለሁ። ኮፒ ካደረግኩ በኋላ እዚህ ጋር መጥቼ እነዚህን ላጥፋቸውና ሙሉን የስቱደንትን ኮለመን በሙሉ ፔስት አደርገዋለሁ። አሁን ቅድም ኮፒ ያደረግኩትን በሙሉ ፔስት አደረግኩት ማለት ነው። ይህንን ሴቭ ልበለው። ማንን ብዬ ሴቭ ልበልልህ ሲለኝ ስቱደንት ኦዲት አልኩት። ኦኬ፣ እዚህ ተጨማሪ ከዚህ ከኢሜይል አድሬስ ተጨማሪ ክሪኤትድ ዴት ልበለው። አያችሁት? መቼ ነው ክሬት የተደረገው ይሄ ነገር የሚለውን እንዲይዝልኝ ማለት ነው። ተመልከቱ። አሁን ይሄን አደረግኩት። ከዛ በኋላ ይሄን ክሎዝ ስለው የስ ስለዋለው ሴቭ ስላድርግልህ ሲለኝ ምን የሚባል ተፈጠረልኝ ማለት ነው? ስቱደንት ኦዲት የሚባል አንድ ቴብል ፈጥሬያለሁ። በደንብ ይሁ። እንግዲህ አሁን አንደርስታንድ እንድታደርጉልኝ ይፈልጋለሁ። ስቱደንት የሚባል ቴብል አለኝ። አሴም ታይም ደግሞ ስቱደንት ኦዲት የሚባል ቴብል አለኝ። ይሄ ስቱደንት ኦዲት እዚህ ጋር ዳታ ሲገባ የገባውን ዳታ በሙሉ እያመጣ ስቱደንት ኦዲት ላይ እንዲያስገባልኝ ፈለኩ ማለት ነው። ዲሊትም ሲደረግ አፕዴትም ሲደረግ እንዲያደርግልኝ ከፈለኩኝ ክሬት እለዋለሁ፣ ትሪገር እለዋለሁ፣ ኢንሰርት ብዬስ ኢንቱ ስቱደንት አልኩት። ይሄ ስሙ ነው። ኦኬ፣ ይህንን ስም የፈለጋችሁትን ስም መስጠት ትችላላችሁ። ከዛ ኦን ትሉና በማንኛው ቴብል ሲላችሁ ስቱደንት ትሉታላችሁ ማለት ነው። ልክ የሁላችሁ እዚህ ጋር እንደሰጠ ማለት ነው። ኦን አልኩት፣ ቴብል አልኩት። ከዛስ አፍተር ነው የምትፈልጉት ኢንስቴድ ኦፍ። ሰውየው ያስገባ ግን ካስገባ በኋላ ከሆነ አፍተር እለዋለሁ። አፍተር ዋት ሲለኝ አፍተር ኢንሰርት አልኩት። አያችሁት? ኢንሰርት ካደረገ በኋላ ምን ላድርግልህ አለኝ። አያችሁት አይደል? ስለዚህ ምን እለዋለሁ? ኢንሰርት ኢንቱ ብዬ ከዛስ የምፈልገው ጋር ለምሳሌ ፓራሜትር ቢኖረው ኖሮ ፓራሜትሩን ማሳለፍ ይችል ነበር። ኦኬ፣ ፎርስ ታይም ቢንግ ግን ለምሳሌ አሁን ሰውየው ካስገባ በኋላ ፕሪንት ላድርገው። ፕሪንት ኦኬ፣ ዩ አር ኢንሰርቲንግ ዳታ የሚል ፕሪንት እንዲያደርግልኝ ፈለግኩ። ተመልከቱ ምን እንዳደረኩ። ምንድን ነው ያደረግኩት? አፍተር አልኩት። ይኸው እዚህ ጋር እንደምታዩት ማለት ነው። አዝ ማለት አለብኝ። ሶሪ፣ አዝ እለዋለሁ። ኦኬ፣ እዚህ ጋር ምንድን ነው ያደረግኩት? አዝ አልኩት። ከዛስ ፕሪንት ዩ አር ኢንሰርቲንግ ዳታ የሚል። እኔ ግን ሌላ ጊዜ ፓራሜትሩን ሰብስቤ ወደ ስቱደንት ኦዲት እንዲልክልኝ ማድረግ እችላለሁ። ያንን በኤግዛምፕል ለማሳየት ሞክራለሁ ኔክስት ዊክም ቢሆን። እዚህ ጋር ግን ምንድን ነው የፈለግኩት? ሰውየው ኢንሰርት ሊያደርግ ነው። ኢንሰርት ሲያደርግ ምንድን ነው ያደረግኩት? ዩ አር ኢንሰርቲንግ ዳታ ላይ። ከዛ በኋላስ ኢንሰርት ልበለውና ኢንቱ አልኩት ስቱደንት ኦዲት የሚባለው ቴብል ላይ ስቱደንት ኦዲት የሚባለው ቴብል ላይ ለምሳሌ ስቱደንት ኦዲት የሚባለው ቴብል ተመልከቱ። እዚህ ጋር ኤክስፓንድ ላድርገው። እነዚህ ሁሉ ኮለመኖች አሉ። እኔ ግን የምፈልገው ክሬኤትድ ዴት ላይ ብቻ እንዲገባልኝ ብፈልግ ምን እለዋለሁ? ክሬኤትድ ዴት ላይ ሂደህ አስገባ እለዋለሁ። ተመልከቱ። ሌሎቹን ፓራሜትሮች እንዴት እንደምታስገቡ በደንብ ኤክስፕሌን ለማድረግ ሞክራለሁ። ኦኬ፣ ከዛስ ምን እለዋለሁ? ሰሌክት ኦኬ፣ let me mute you all
ኦኬ ከዛ እዚህ ጋር ምን አደረኩት ክሬትድ ዴት ላይ አስገባልኩት ከዛስ ቫልዩስ ነውና ጌት ዴት እለዋለሁ አያችሁ ጌት ዴት ማለት የአሁኑን ከረንት ዴቱን አሁን ይሄ ሰውዬ ሊያስገባ ሲፈልግ ኢንሰርት አድርግ ከዛስ ዩ አር ኢንሰርቲንግ ዳታ የሚል ሜሴጅ ያወጣለታል ከዛ በኋላ ስቱደንት ኦዲት ላይ ሄዶ ይህን ነገር ይጨምራል ማለት ነው እስኪ ለየው ረን አድርገው ተመልከቱ ረን አደረኩት ፐርፌክት ስቱደንት ላይ እስኪ ልምጣና ለየው እዚህ ትሪገር ላይ ኤክስፓንድ ባደረገው አያችኋት እቺ ትሪገር አለች ማለት ነው ጉድ ናው እስኪ ስቱደንት ላይ ዳታ ለመጨመር ልሞክር ተመልከቱ ኢንሰርት ኢንቱ ስቱደንት አልኩት የስቱደንት የመጨረሻው ሪከርድ ስንት ነው እስኪ እናየው ኤዲት ልበለው አይ ቲንክ 105 መሰለኝ የሚለው ያ 105 ነው እዚህ ጋር 106ኛ ሪከርድ ኢንሰርት ላድርግ ኦኬ እዚህ ጋር ልምጣና ስቱደንት አልኩት ማን ነው የምፈልገው ሲለኝ ስቱደንት አይዲ ፈርስት ኔም ላስት ኔም እነዚህ ይበቁኛል ላስት ኔም አልኩት ስቱደንት ላይ ነው የምጨምረው ኦኬ እዚህ ጋር መጣው ቫልዩስ አልኩት ኦኬ 106 የሚባል ሪከርድ ፈርስት ኔሙ አበበ የሆነ ላስት ኔሙ ከበደ የሆነ እንግዲህ አበበና ከበደ መቼም ፈርዶባቸዋል እንደዚህ ሆነ ማለት ነው ና ተመልከቱ ኢንሰርት ሳደርግ ምን እንደሚያደርገኝ ይሄንን ረን ሳደርገው ምን ያደርጋል ዩ አር ኢንሰርቲንግ ዳታ ማለት አለበት ስቱደንት ኦዲት ሪከርድ ውስጥ ክሬትድ ዴት የሚለውን መጨመር አለበት እስኪ እናየው ተመልከቱ በደንብ እዚህ ጋር መጣው ረን አደረኩት ኦኬ ስቱደንት አይዲ ኦኬ ኢንሰርት ነል ቱ ኮሎመን ስቱደንት ኦዲት ኦኬ ምን እንዳደረገ ተመልከቱ ስቱደንት ኦዲት ላይ ምን ተደርጓል አይ አንደርስታንድ ነው ይሄንን ኢሹውን በደንብ ኤክስፕሌን ላድርግላችሁና ስቱደንት ኦዲት ላይ ቅድም ኮፒ ስላደረኩት እንዳለ ነል ማስገባት አትችልም ተብሎ ተነግሮታል ስቱደንት አይዲ is here ፐርፌክት ስቱደንት አይዲ አያችሁት ስቱደንት አይዲ ነል ማስገባት አትችልም እያለኝ ነው ነል አድርገው ለጊዜው ልበለው በኋላ ላይ ግን እንዴት ካፕቸር እንደምናደርግ ይሄን ዳታ ኢንሰርትድ የሚባል ኪወርድ አለ ኢንሰርትድ የተደረጉትን በሙሉ መጨመር እንችላለን ኦኬ ናው ተመልከቱ አሁን ይሄንን ረን ባደረገው ምን እንደሚያደርግ ረን አደረኩት ምን አለኝ you are inserting ዳታ አለኝ አንድ ሪከርድ ስቱደንት ቴብል ውስጥ ጨምሯል ሌላ ሪከርድ ደግሞ ስቱደንት ኦዲት ውስጥ ጨምሯል ማለት ነው እስኪ እናየው እስኪ ስቱደንት ኦዲት ላይ ራይት ክሊክ ኤዲት ልበለው ምን ያደርግልኛል እሺ መቼ እንደተጨመረ አሁን ነው የምፈልገው ምንድነው እነዚህን ነገሮች አብሮ መጨመር ማለት ነው ይሄንን ኢንሰርት የተደረገውን ሪከርድ አውቶማቲካሊ ፓራሜትሩን ወስዳችሁ ፍላሽ ማድረግ ትችላላችሁ ማለት ነው this is how you can do ትሪገር ይባላል ይሄ ኢንስተር ኦፍ ትሪገር ነው ዛሬ ያየነው አፍተር ትሪገር ነው ያየነው ይሄ ማለት ዳታው ከገባ በኋላ ነው ያልኩት ተመልከቱ ይላጥፋውና ዳታው ከገባ በኋላ አፍተር ኢንሰርት ማለት ነው ዲሊት ከሆነ ደግሞ አፍተር ዲሊት ማለት ትችላላችሁ ማለት ነው ኦኬ አፕዴት ከሆነ አፍተር አፕዴት ማለት ትችላላችሁ ስለዚህ ኦዲት ውስጥ እየወሰደ ኦዲት ያደርጋችኋል ማለት ነው ስለዚህ ቴብሉ ዲሊት ቢደረግ እንኳን ማን መቼ ምንድነው ዲሊት ያደረገው የሚለውንና ኢንሰርት ያደረገ የሚለውን ማየት እንችላለን ማለት ነው I think this is enough for today 7:28 ነው የሚለው